ብዙ ጊዜ የሞባይል አፕሊኬሽኖችን ማውረድ እንፈልጋለን ከፕሌይ ስቶር ላይ የግዴታ የጂሜል አካውንት ያስፈልገናል አፖችን ለማውረድ ማለት ነው። የጂሜል አካውንት አከፋፈት የማናቅ ሰዎች እንዴት ነው አፖችን ማውረድ የምንችለው ወደሚለው ስንመጣ የተለያዩ ዌብሳይቶች አሉ አፕሊኬሽኖችን ዳውንሎድ ማድረግ የምንችልባቸው። ለምሳሌ ከነሱ መሃል ላይ m.apkpure.com ነው። apkpure በጣም የቆየ ዌብሳይት ነው። እዚህ ላይ የፈለጋችሁትን አፕ ሰርች ማድረግ ትችላላችሁ። ለምሳሌ እዚህ ጋር ቴሌግራም ፕላስ ብዬ ሰርች ባረግ which is እንደዚህ በቀላሉ ያመጣልኛል ማለት ነው። የተለያዩ የቴሌግራም አፕሊኬሽኖችን ማለት ነው። ቴሌግራም እንዲሁም ደግሞ የተለያዩ አፕሊኬሽኖችን ዳውንሎድ ማድረግ ስትፈልጉ እንደዚህ አይነት ሳይቶችን መጠቀም አትዘንጉ። በጣም ላይፍን ኢዚ ነው የሚያደርግላችሁ። ለምሳሌ እዚህ ጋር ደግሞ ሌላ የኤፒኬ ሳይት ላሳያችሁ። ፍሪ አንድሮይድ ኤፒኬ ዌብሳይትስ ብለን ሰርች ብናደርግ በቀላሉ ጉግል ላይ ማለት ነው ፍሪ የሆኑ ዌብሳይቶችን ያመጡልናል ማለት ነው። በቀላሉ በእነዚህ ዌብሳይቶች በመጠቀም የፈለጋችሁትን የሞባይል አፕሊኬሽኖች ዳውንሎድ ማድረግ ትችላላችሁ ማለት ነው። ኤፒኬ ሚረር አለ፣ ኤፒኬ ፒውር አለ ቅድም ያልኳችሁ ማለት ነው። እነዚህ ሁላ በአጠቃላይ እንትን ናቸው ዌብሳይቶች ናቸው። እዚህ ጋር አንድሮይድ ኤፒኬ ፍሪ አለ። ለምሳሌ ይህንንም ብንከፍተው እንችላለን። ወደ ታች ደግሞ አሉ። ለምሳሌ ኤፒኬ ሚረር ቼክ እናድርገው። ኤፒኬ ሚረር በጣም ምርጥ ዌብሳይት ነው ይሄ ኤፒኬ ሚረር ማለት። እዛ ላይም ገብታችሁ ዳውንሎድ ማድረግ ትችላላችሁ። እንደምታዩት ኤፒኬ ሚረርም በጣም ጥሩ ዌብሳይት ነው። ብዙ ጊዜ ስልካችሁ ቨርዥናችሁ ዳውን የሆነ ሰዎች ማለት ወደ ታች የሆነ ሰዎች አፖች ላታገኙ ትችላላችሁ፣ የፈለጋችሁትን አፖች ማለት ነው። ኖርማሊ ቨርዥን 2.0 ምናምን የሆናችሁ ቨርዥናችሁ ወደ አንድሮይድ ቨርዥን 10 9 8 ያሉ ናችሁ አብዛኛውን ጊዜ የሚጭኑት አፕ አልሰራ ሊላችሁ ይችላል። ስለዚህ እንደዚህ አይነት ዌብሳይቶች ተጠቅማችሁ አፕሊኬሽን ዳውንሎድ ማድረግ ትችላላችሁ፣ ማንኛውንም አፕሊኬሽኖች ማለት ነው። በእነሱ የተለያዩ ቫሪያንት አፖችን ማግኘት ትችላላችሁ ማለት ነው። ይህንን ላሳይበት የቻልኩበት ዋነኛው ምክንያት ብዙ ሰዎች አፕሊኬሽን አይሰራልንም ምናምን ትላላችሁ የተለያዩ ዩቲዩብ ቱቶሪያሎች ላይ እያያችሁ ማለት ነው። ምክንያቱም ቨርዥናችሁ ተመሳሳይ ካልሆነ የስልካችሁ ቨርዥን ሌተስት ካልሆነ አንድሮይድ ቨርዥን 10 9 ያለ ካልቀጠለ ከ8 9 10 11 በላይ ካልሆነ ሊያስቸግር ስለሚችል የግዴታ ምንድነው ማድረግ ያለባችሁ አፕግሬድ ማድረግ ከቻላችሁ አፕግሬድ ነው ማድረግ የምትችሉት። ካልቻላችሁ ግን ኤፒኬ ማንኛውንም የሞባይል አፕሊኬሽኖች ዳውንሎድ ስታደርጉ ከናንተ ስልክ ቨርዥን ጋር ተመሳሳይነት ያለውን አፕሊኬሽኖች ናቸው ማውረድ የምትችሉት። ለምሳሌ እዚህ ጋር ኔትፍሊክስ ሊኖር ይችላል። ኔትፍሊክስ ሌተስቱን ነው ፊት ለፊት የሚያወጣላችሁ። ነገር ግን የእናንተ ቨርዥን ወደ ታች ከሆነ 2.0 3.0 4.0 4.0 ምናምን ከሆነ ወደ ኋላ መመለስ አለባችሁ ማለት ነው። ስለዚህ ወደ ኋላ ተመልሳችሁ ያሉትን ነው ማውረድ የምትችሉት ማለት ነው። በጣም ብዙ አይነት ኤፒኬዎች ያስመረጧቸዋል ወደ ታች ተወርዱ ማለት ነው። ፕሪቪየስ ቨርዥኖቹ ማለት ነው። ለምሳሌ እዚህ ጋር ቨርዥን 8.10 ነበረ፣ እዚህ ጋር 8.9 አለ። ወደ ታች በጣም ብዙ አማራጮች ማለት ነው። ስለዚህ ሞር ቼክ እያደረጋችሁ ዳውንሎድ አድርጉ እንደዚህ አይነት ዌብሳይቶችን በመጠቀም ማለት ነው። ከዚህ በኋላ የሚከብዳችሁ አይመስለኝም። እነዚህን ዌብሳይቶች ኮሜንት ላይ እንዲሁም ዲስክሪፕሽን ላይ አስቀምጥላችኋለሁ። ስልካችሁ ሌተስት ያልሆነ ሰዎች ማለት ነው አዲስ ስልክ እጃችሁ ላይ ማለት አሁን አሉ የሚባሉ ስልኮች እጃችሁ ላይ ሌላችሁ ሰዎች እነዚህን አፕሊኬሽኖች ዳውንሎድ ማድረግ ትችላላችሁ። ከተመቻችሁ ላይክ አድርጉ።